የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በምዕራብ ኢትዮጵያ በዜጎች ላይ ማንነትን መሰረት አድርጎ የተፈጸመውን ግድያና ጥቃት እንደሚያወግዝ አስታወቀ ምክር ቤቱ ለኢቤስ አዲስ ነገር በላከው መግለጫ ማንነትን መሰረት በማድረግ በየጊዜው በተለያዩ አካባቢዎች የሚፈጸመው ይህ አይነቱ ድርጊት በሰዎች ላይ ከሚያስከትሉ አካላዊ ጉዳት ባሻገር ስነልቦናዊ ጫናውም ከፍተኛ ነው ብለዋል ድርጊቱ በህዝብ ዘንድ የደህንነት ስጋት ከመፍጠርም አልፎ አብሮ የመኖርንም ባህል እያጠፋ ይገኛል ብለዋል መንግስት እንደዚህ አይነት ሁኔታዎች የሚፈጠሩበትን ሁኔታዎች ማጥናት ና የቅድመ ጥንቃቄ እርምጃዎችን በመውሰድ የዜጎችን በህይወት የመኖር መብት ማረጋገጥ አለበት ያለው ምክር ቤቱ መንግስት ከጥቃቱ በኋላ የወሰደውን አጸፋዊ እርምጃ ይፋ እንዲያደርግ ጠይቋል በተያያዘ ዜና በቅርቡ በምዕራብ ወለጋ በግንቢ ወረዳ በነበረው ጥቃት ሳቢያ ለተፈናቀሉ አምስት ሺህ ዜጎች የሰብዊ ድጋፍ ማድረሱን የአደጋ ስጋት ስራ አመራር ኮሚሽን ገልጿል ድጋፉ በሰባት ተሽከርካሪዎች መላኩን እያመለከተው ኮሚሽኑ ወቅታዊ ባላቸው ጉዳዮች ላይ መግለጫ ሰጥቷል ኮሚሽኑ ከሐምሌ 2013 እስከ ሰኔ 10 ቀን 2014 ዓመተ ምህረት በትግራይ ክልል ለሚገኙ 5.2 ሚሊዮን ዜጎች ከ135,000 ሜትሪክ ቶን በላይ የምግብ ድጋፍ ና ከ16,000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችን እንዳቀረበ ተናግሯል። በአፋር በአማራ በኦሮሚያ በሶማሌ ና በደቡብ ክልሎችም በሰው ሰራሽ ና ተፈጥሯዊ በሆኑ አደጋዎች ምክንያቶች ከ19 ሚሊየን በላይ ዜጎች ለችግር መጋለጣቸውን ና የዕለት ደራሽ ምግብ እርዳታ እየቀረበላቸው መሆኑን እየጠቀሰው ኮሚሽኑ ለእነዚህ ዜጎች ከ546 ሜትሪክ ቶን በላይ ምግብ ነክ ከ162 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ድጋፎች እየቀረቡላቸው መሆኑን ል ከሳውዲ ተመላሾችን በተመለከተም እስከ ሰኔ 15 ቀን ድረስ አርባሺ የሚሆኑ ዜጎች መመለሳቸውን ና ወደ ቀያቸው የማድረስ ስራ እንደተሰራ በማመላከትም በትግራይ አካባቢ መመለስ ያልቻሉ ከ ቶ በላይ የሚሆኑ ዜጎች ግን አሁንም በመጠለያ እንደሚገኙ ተናግሯል ሌላው በክረምቱ ለጎርፍ ተጋላጭ ናቸው የተባሉ አካባቢዎችን በመለየት የቅድመ ማስጠንቀቂያ ስራዎች እየተሰሩ ሲሆን በዚህ ሳቢያ ጉዳት ቢደርስ እንኳን ምላሽ ለመስጠት የሚያስችል ቅድመ ዝግጅት እየተከናወነ ስለመሆኑም ተነግሯል ሴቶች በግጭት አፈታት ሰላምን በማስፈን እንቅስቃሴዎች ላይ ጉለሚናቸውን እንዲያጠናክሩ ለማስቻል የተለያዩ ስራዎች እንደሚከናወኑ ና በቅርቦም የተሻሻለ የሴቶች ፖሊሲ ተግባራዊ እንደሚደረግ ተገለጸ ይህ የተገለጸው ዛሬ የኢትዮጵያ ሴቶች የሰላም ግንባታ መርሃ ግብር በተካሄደበት መድረክ ላይ ነው በመራ ግብሩ የተገኙት ፕሬዝዳንት ሳሎር ቀዘዴ በሀገራችን የተፈጠሩ ግጭቶች ንጹሃን ህይወታቸውን እንዲያጡ ከማድረግም ባሻገር ሴቶችንና ህጻናትን ለከፍተኛ ጉዳት መዳረጋቸውን ተናግረዋል የሰላም ዋጋ የላቀ በመሆኑ መንግስት ሴቶች በግጭት አፈታትና ሰላምን በማስፈን እንቅስቃሴዎች ላይ ጎነ የሚላቸውን እንዲኖራቸው ለማስቻል የተለያዩ ስራዎች እንደሚያከናውንና በቅርቡም የተሻሻለ የሴቶች ፖሊሲ ተግባራዊ እንደሚደረግ ገልጸዋል የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በግጭት ወቅት ሴቶች ከማንም በላይ ተጠቂ መሆናቸውን ገልጸው በቅርቡም በሰው ልጆች ላይ ደርስ የማይገባው ዘግናኝና ጭካኔ የተሞላበት ድርጊት በንጹሀን ላይ በተለይም በሴቶችና በህፃናት ላይ በመፈጸሙ ህይወታቸውን እንዲያጡ አድርጓል ማለታቸውን ከሚኒስቴሩ ማህበራዊ ትስስር ገጽ ላይ ተመልክተናል የዓለም ምግብና እርሻ ድርጅት ፋኦ በትግራይ ክልል የሚገኙ አርሶ አደሮች ለክረምቱ መዝራት እንዲችሉ አስቸኳይ የግብአት ድጋፍ ያስፈልጋቸዋል አለ ዘርና ማዳበሪያው ለአርሶ አደሮቹ በወቅቱ መድረስ ካልቻለ የእርሻ ወቅት ሊያልፍ ይችላል የሚል ከፍተኛ ስጋት እንዳለ የጠቀሰው ድርጅቱ ሁኔታው የትግራይ ክልልን የምግብ ዋስትና የበለጠ የከፋ ሊያደርገው እንደሚችልም አስታውቋል የዘንድሮው የክረምት ዝናብ ሁኔታ ጥሩ ሊሆን እንደሚችል አመላካች ሁኔታዎች አሉ ያለው ፋኦ ይህም በክልሉ የመነመነውን የምግብ አቅርቦት ለማሻሻል ወሳኝ እድል እንደሆነም ጠቁሟል በአሁኑ ወቅት አብዛኛው የትግራይ አርሶ አደሮች የመሬት ዝግጅታቸውን አጠናቀው የዝናቡን መምጣት እየተጠባበቁ ቢሆንም የግብርና ግብአቶች በተለይ የማዳበሪያ ና ዘር አቅርቦት ውስንነት ስጋት እንደደቀነባቸው ል ለዚህ መፍትሄ ለመስጠት መንግስት ማዳበሪያ ለመግዛት የሰጠው ጊዜ ሳያልቅ 96 ሚሊዮን ዶላር በአስቸኳይ ለማሰባሰብ እየሰራ መሆኑንና ግብአቶቹንም በፍጥነት ማቅረብ እንደሚያስፈልግ ተቋሙ በማህበራዊ ትስስር ገጹ ባወጣው መግለጫ ላይ አስታውቋል በተያያዘ አለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል በግጭት ምክንያት ጉዳት ለደረሰባቸው አርሶ አደሮች ድጋፍ ማድረጉን አስታውቋል ድጋፉ በአገር አቀፍ ደረጃ የሚያካሂደው የሰብል ምርጥ ዘር ስርጭት አንዱ አካል መሆኑን የጠቀሰው ድርጅቱ በዚህኛው ሱር ለ15 አርሶ አደር አባወራዎች ማድረስ መቻሉን ገልጿል አርሶ አደሮቹ በላዓላይ ማይጨው ከሚገኙ ስምንት ቀበሌዎችና በማካከላዊ ትግራይ ዞን በአድዋ ወረዳ ከሚገኙ አራት ቀበሌዎች የተውጣጡ መሆናቸውንና ለእያንዳንዳቸውም በቤተሰብ 10 ኪሎ ግራም የጤፍ ዘርና 25 ኪሎ ግራም የማሽላ ዘር መስጠቱን ተናግሯል በአዲስ አበባ 80 ሺህ የሚጠጉ የሌሎች ሀገራት ስደተኞች እንደሚገኙ ተገለጸ ከዚህም በተጨማሪ ከ26 ሀገራት የተውጣጡ ከ870 ሺህ የሚበልጡ ስደተኞች በጋምቤላ በቤንሻንጎል ጉምዝ በሶማሌ አፋር ትግራይ ና አማራ ክልሎች እንደሚገኙ የጠቀሰው የስደተኞች ና ተመላሾች አገልግሎት ባለፉት ሁለት ዓመታት ብቻ ኢትዮጵያ ከ31 ሺህ በላይ ስደተኞችን መቀበሏን ገልጿል 31ሽ ስደተኞች በሶማሊያ ና ደቡብ ሱዳን በተፈጠሩ ግጭቶች ሳቤ የተፈናቀሉ ናቸው ያለው ተቋሙ ይህም ቢሆን ግን አለም አቀፍ ደረጃ አዳዲስ ስደተኞች በመኖራቸው ለኢትዮጵያ በቂ ድጋፍ ሊመጣ አልቻለም ብሏል ለ መቶ ሚሊየን በላይ የሚሆኑ ስደተኞች በተለያዩ ሀገራት ተጠልለው ይገኛሉ የሚለው የተባበሩት መንግስታት ድርጅት በበኩሉ አለም ላይ ካሉ ስደተኞች 78 በመቶዎቹ ከቤት ንብረታቸው በግዴታ የተፈናቀሉ መሆናቸውን ና በተለይ ሴቶችና ህጻናት ለከባድ ችግር እየተጋለጡ መሆናቸውን ጠቅሶ ኢትዮጵያ ያለምንም ልዩነት ለምታከናውነው ተግባር ምስጋና አቅርቧል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል የኢትዮጵያ አየር መንገድ ና አዋሽ ባንክ በሼባ ማይልስ ካርድ አብረው ለመስራት ተስማምተዋል የሼባ ማይልስ አባል የሆኑ የአየር መንገዱ ደንበኞች ከአዋሽ ባንክ ይህንን ካርድ በመውሰድ አገልግሎቱን ማግኘት ይችላሉ የተባለ ሲሆን ይህን ካርድ ከሌሎች ልዩ የሚያደርገው የኦንላይን ግዢ መፈጸም ከማስቻሉን ባሻገር ደንበኛው በካርዱ በሚያደርገው የ መቶ ብር ግብይት ስድስት ማይልስ ሽልማት የሚያስገኝለት ነው ተብሏል በዚህ ሁኔታ የሚሰጡ የማይልስ ሽልማቶች ሲጠራቀሙ አየር መንገዱ በየደረጃው አነስተኛ ከሚባለው ብሉ ደረጃ ጀምሮ እስከ ከፍተኛው ፕላቲኒየም ደረጃ እንደሚሰጥ ና የቼኪን ቅድሚያ ና ትርፍ ሻንጣ በነጻ የመጫን መብትን እንደሚሰጥም ሰምተናል የኢትዮጵያ አየር መንገድ ሼባ ማይልስ አባል ና የአዋሽ ባንክ ደንበኛ የሆነ ማንኛውም ሰው ካርዱን ከየትኛውም የአዋሽ ባንክ ቅርንጫፍ ማግኘት ይችላል ተብሏል